እሺ ሰው የዛሬው ክላሳችን የሚሆነው የዛሬው ቶፒክ ከቨር የምናደርገው ስለ ፓወር ቢአይ ነው የሚሆነው። በውስጡም ኦቨርቪው ኦፍ ፓወር ቢአይ፣ የፓወር ቢአይ ኮምፖነንቶች፣ እንዴት ነው ሴታፕ ማድረግ የምንችለው፣ ከዛም በተጨማሪ የተለያዩ ዳታ ሶርሶች ጋር እንዴት ነው ኮኔክት ማድረግ የምንችለው የሚለውን፣ ዳታ ትራንስፎርሜሽን ዊዝ ፓወር ኩዌሪ እና ቪዥዋላይዜሽን ቴክኒክስን እናያለን ማለት ነው። ሰው የመጀመሪያው ኢንትሮዳክሽን ጋር ስንመጣ ዋትስ ፓወር ቢአይ ምንድን ነው የሚለውን እናገኛለን። ሰው ፓወር ቢአይ የቢዝነስ አናሊቲክስ ቱል ነው። በማይክሮሶፍት ነው ክሬት ያደረገው ዴቨሎፕ ያደረገው እና ዛት ኢነብልስ ዩዘርስ ቱ ቪዥዋላይዝ ዳታዎችን እና ሼር ኢንሳይትስ አክሮስ ደ ኦርጋናይዜሽን ማድረግ እንዲችሉ ያስችላል። ሶ ፓወር ቢአይ ለመጀመሪያ ጊዜ ኢንትሮዲውስ የተደረገው ቅድም እንዳልኳችሁ በማይክሮሶፍት ነው፣ ጁላይ ላይ በ2015 ነው። ሶ የተለያዩ ኦርጋናይዜሽኖች ዳታ ድሪቨን የሆነ ዲሲሽን ሜክ እንዲያደርጉ የቢዝነስ አናሊቲክስ ቱል ነው። ብዙ ኦርጋናይዜሽንስ የተለያዩ ኢንሳይቶችን ለማግኘት ናውዴይስ የሚጠቀሙት ትልቅ የሆነ ፕላትፎርም ነው። ሶ ምን ምን ፊቸርስ አሉት፣ ምን ምን ፊቸርስ ፕሮቫይድ ያደርግልናል ፓወር ቢአይ ስንል የመጀመሪያው ዳታ ቪዥዋላይዜሽን ነው። ዳታ ቪዥዋላይዜሽን ስንል ምንድን ነው? ትራንስፎርም ዳታዎችን ኢንቱ ኢንሳይትስ ነው የሚያደርግልን። ሰው ስተኒንግ የሆኑ ሲታዩ የሚያምሩ ከዛም በተጨማሪ ሞር ዳታዎችን አንደርስታንድ ማድረግ እንድንችል የሚያደርጉ የተለያዩ ኢንሳይቶችን ዳታን ኢንቱ ኢንሳይት መቀየር ቪዥዋላይዜሽን፣ ዳታ ቪዥዋላይዜሽን ብለን እንጠራለን። ሰው የተለያዩ ስተኒንግ የሆኑ ቪዥዋል ሪፕሬዘንቴሽኖችን የዳታችንን ክሬት እንድናደርግ ዩዚንግ ቫራይቲ ኦፍ ቪዥዋላይዜሽንስ ቱልስ ያስችለናል ኦር ፕሮቫይድ ያደርግልናል ፓወር ቢአይ። ከዛም በተጨማሪ ዳታ ቪዥዋላይዜሽን ጋር ስንመጣ በጣም ዩዘር ፍሬንድሊ የሆነ ኢንተርፌስ ነው ፕሮቫይድ የሚያደርግልን ፓወር ቢአይ። ሶ እነዚህ የተለያዩ ሶሪ ጋይስ እነዚህን የተለያዩ የዳታ ቪዥዋላይዜሽን ቴክኒክስ ተጠቅመን ቅድም እንዳልኳችሁ የተለያዩ ቪዥዋላይዜሽን ቱልስ አሉ ፓወር ቢአይ ፕሮቫይድ የሚያደርጉልን። ሶ በቀላሉ እነሱን እንድንጠቀም ዩዘር ፍሬንድሊ የሆነ ኢንተርፌስ አሉ። ሶ ድራግ ኤንድ ድሮፕ አድርገን ፋንክሽናሊቲዎችን ለዩዘሮች ሞር ቀላል እንዲያደርግ፣ ሞር ቴክኒካል ኖሌጅ የሌለውም ሰው በቀላሉ አንደርስታንድ አድርጎ በቀላሉ እንዲጠቀመው የሚያስችሉ ፊቸርስ አሉት ፓወር ቢአይ። ሶ ዳታ ቪዥዋላይዜሽን ስንል ዳታዎችን ትራንስፎርም ዳታ ኢንቱ ኢንሳይትስ ማለታችን ነው። ሶ በቀላሉ ዳታዎቻችንን አንደርስታንድ እንድናደርግ ዩዚንግ ዲፍረንት ቪዥዋላይዜሽን ቴክኒክስ ግራፍስ፣ ቻርትስ፣ ማፖች ሊሆኑ ይችላሉ ተጠቅመን ዳታችንን ኢንቱ ኢንሳይት መቀየር እንችላለን። ሌላኛው ኢንተራክቲቭ ዳሽቦርድስ ነው። ኢንተራክቲቭ ዳሽቦርድ ስንል የመጀመሪያ ጥቅሙ ዳይናሚክ የሆነ ኤክስፕሎሬሽን እንዲኖር ነው። ሶ ሞር ከስተማይዘብል የሆነ ዩዘሩ በሚፈልገው መልኩ ከስተማይዘብል የሆነ ዳሽቦርዶችን ክሬት አድርጎ በቀላሉ ዳታዎችን ፊልተር እንዲያደርግ ድሪል ዳውን ድሪል ስሩ የተለያዩ ፊቸሮችን አፕላይ እያደረግን ዳታዎችን ዳይናሚክ የሆነ ዳይናሚክሊ ኤክስፕሎር እንድናደርግ ያስችለናል። ሶ ሞር ምንድነው ዳታውን አንደርስታንድ እንድናደርግ ቅድም እንዳልኳችሁ ሶ ኢንተራክቲቭ የሆኑ ዳሽቦርዶች ዳይናሚክ የሆነ ኤክስፕሎሬሽን ኦፍ ዳታ እንዲኖር ያስችሉናል። ሌላኛው ሪል ታይም አክሰስ ዳታ አክሰስ ነው። ሪል ታይም ዳታ አክሰስ ስንል ኢንስታንት የሆነ ኢንሳይት እንዲኖረን ሶ ዳታ ስትሪም የሚደረጉት እና ሪል ታይም የሆኑ አናላቲክስ ፍሮም ታይምሊ ዲሲሽን ሜኪንግ እንዲኖር ያስችላል። ከዛም በተጨማሪ አለርቶች ኖቲፊኬሽንስ ሲኖሩ ሴትአፕ አድርገን አለርቶችን ቱ ቢ ኖቲፋይድ ኦፍ ሲግኒፊካንት የሆኑ ቼንጆች ኢናዊ ዳታ የሆነ ነገር ሀፕን ሲያደርግ እንድናቅ ያስችለናል። ሰው ሪል ታይም ዳታ አክሰስ ስንል ኢንስታንት የሆነ ኢንሳይት እና አላርሞች ኖቲፊኬሽኖች ዳታችን ላይ ሀፕን እንዲያደርጉ ከፈለግን ይህንንም ፊቸር ፕሮቫይድ ያደርግልናል ፓወር ቢአይ። ሰው ሪል ታይም የሆነ ዳታ አክሰስ እንዲኖር የአላርቶች ኖቲፊኬሽኖች ኦፍ አወር ዳታ ሀፕን እንዲያደርግ ይረዳናል። ሌላኛው ኢንተግሬሽን ዊዝ ቫሪየስ ዳታ ሶርሰስ ነው። ዳታ ሶርሶች ላይ በኋላ እናያለን በደንብ እንዴት አድርገን ከተለያዩ ዳታ ሶርሶች ዳታዎችን ኤክስትራክት አድርገን ማምጣት እንችላለን የሚሉትን። ሶ ሲምለስሊ ኮኔክት ያደርግልናል ፓወር ቢአይ። ሶ ኮኔክት ቱ ኤ ዋይድ አሬ ኦፍ ዳታ ሶርስስ ኢንክሉዲንግ ኤክሴል ሊሆን ይችላል፣ ሲኩዌል ዳታ ቤዞች፣ ክላውድ ሰርቪሶች ላይክ አዡር ሊሆን ይችላል እና በጣም ከዚህም በተጨማሪ ከብዙ የዳታ ሶርሶች ጋር ሲምለስሊ ፓወር ቢአይ ኮኔክት ማድረግ ይችላል። ሶ
ሌላኛው ፊቸር ኢንተግሬሽን ዊዝ ቫሪየስ ዳታ ሶርስስ ሲምለስ የሆነ ኮኔክቲቪቲ ነው። ከዛም በተጨማሪ ዩኒፋይድ የሆነ ዳታ ሞዴል ነው። ሶ ዩኒፋይድ ዳታ ሞዴል ስንል የተለያዩ ዳታ ሶርሶችን እንደ አንድ ኮሄረንት የሆነ ዳታ ሞዴል ፎር ኮምፕሬንሲቭ የሆነ አናላይሲስ ምን ማድረግ ሲቻል ኮምባይን ማድረግ ሲቻል፣ ሶ ኮምባይን ዳታዎችን ፍሮም ዲፍረንት ዳታ ሶርስስ ኢንቱ ሲንግል ኮሄረንት ዳታ ሞዴል ፎር ኮምፕሬንሲቭ የሆነ አናላሲስ ዩኒፋይድ ዳታ ሞዴል ብለን እንጠራቸዋለን። ሶ ሲምለስሊ ከተለያዩ ዳታ ሶርሶች ጋር ኮኔክት ማድረግ ይችላል ፓወር ቢአይ። ከዛም በተጨማሪ የዩኒፋይድ የሆነ ዳታ ሞዴል ፊቸርን ፕሮቫይድ ያደርጉልናል። ሶ ዋና ዋና የፓወር ቢአይ ፊቸርስ ብለን የምንጠራቸው የመጀመሪያው ዳታ ቪዥዋላይዜሽን ነው። ዳታ ቪዥዋላይዜሽን ስንል ደግሞ ዳታዎችን ኢንቱ ኢንሳይት መቀየር ስንችል ባይ ክሪኤቲንግ ስተኒንግ የሆኑ ቪዥዋል ሪፕሬዘንቴሽንስ ኦፍ አወር ዳታ ዩዚንግ ዲፍረንት ቪዥዋላይዜሽንስ ቱልስ፣ ግራፍስ፣ ቻርቶች ሊሆኑ ይችላሉ፣ ማፖች፣ የተለያዩ ፓይ ቻርቶች አሉ፣ ግራፎች አሉ፣ ማፖች አሉ። እነሱን ተጠቅመን ዳታችንን ኢንቱ ኢንሳይት መቀየር እንችላለን። ከዛም በተጨማሪ ዳታ ቪዥዋላይዜሽንስ ጋር ዩዘር ፍሬንድሊ የሆነ ኢንተርፌስ አለው። ሰው ዳታ ቪዥዋላይዜሽን ስንል ሁለት በውስጡ ማሰብ ያለብን ማለት ነው፣ ዳታችንን ኢንቱ ኢንሳይት መቀየር እና ዩዘር ፍሬንድሊ የሆነ ኢንተርፌስ ፕሮቫይድ ያደርግልናል ፓወር ቢአይ። ኢንተራክቲቭ ዳሽቦርድስ ጋር ደግሞ ስንመጣ ዳይናሚክ የሆነ ኤክስፕሎሬሽን ኦፍ አወር ዳታ ሀፕን እንዲያደርግ ይረዳናል። ከዛም በተጨማሪ ደግሞ ሪል ታይም አፕዴቶች ስንፈልግ ዳሽቦርዶች ምን ያደርጋሉ? ሪፍሬሽ አውቶማቲካሊ ይደረጋሉ ቱ ሪፍሌክት ደ ሌተስት ዳታ። ሶ እነሱን አፕዴት የሆነ ኢንፎርሜሽን እንዲኖረን ሪል ታይም የሆነ አፕዴት እንዲኖር ይህንንም ፋንክሽናሊቲ ወይ ደግሞ ይህንንም ፊቸር ፕሮቫይድ ያደርግልናል ፓወር ቢአይ። ስለዚህ ኢንተራክቲቭ ዳሽቦርድ ስንል ዳይናሚክ ኤክስፕሎሬሽን ኦፍ ዳታ ሀፕን እንዲያደርግ ሪል ታይም አፕዴቶችንም ማየት እንድንችል ፕሮቫይድ ያደርግልናል ይሄ ካፓቢሊቲ ያለው ፓወር ቢአይ። ሌላኛው ሪል ታይም ዳታ አክሰስ ነው። ሪል ታይም ዳታ አክሰስ ደግሞ ስንል ኢንስታንት የሆኑ ኢንሳይቶች እንዲኖሩን ሞኒተር ለማድረግ ላይቭ ዳታ ስትሪሞች እና ሪል ታይም የሆነ ዳታ አናሊቲክስ እንዲኖር ቤዝድ ኦን ዳት ደግሞ ዲሲዥን ሜክ እንድናደርግ ያስችለናል። አለርቶች፣ ኖቲፊኬሽኖች ሀፕን እንዲያደርጉ እነዚህ ፋንክሽናሊቲዎች ወይ ደግሞ እነዚህ ፊቸሮች ስላሉት ፕሮቫይድ ያደርግልናል። ከዛም በተጨማሪ ሌላኛው ምንድን ነው አለን? ኢንተግሬሽን ዊዝ ቫሪየስ የሆኑ ዳታ ሶርሰስ። ኢንተግሬሽን ዊዝ ቫሪየስ ዳታ ሶርሰስ ስንል ሲምለስሊ ኮኔክት ያደርግልናል ፓወር ቢአይ ቱ ዋይድ ቫራይቲ ኦፍ ዳታ ሶርሰስ ኢንክሉዲንግ ኤክሴል፣ ሲኩዌል ዳታቤዝ፣ ክላውድ ሰርቪሶች ላይክ አዥር ሊሆኑ ይችላል። ከእነሱ ጋር ሲምለስሊ ኮኔክት ማድረግ ይችላል። ኤንድ ኦልሶ ዩኒፋይድ የሆነ ዳታ ሞዴል የእሱን ፋንክሽናሊቲ ፕሮቫይድ ያደርጉልናል። ሶ የፓወር ቢአይ ኪ ፊቸርስ ብለን የምንጠራቸው ሁሉም አይደሉም፣ ግን ኪ ፊቸርስ ብለን የምንጠራቸው እዚህ ጋር ያሉት ናቸው። ሶ የፓወር ቢአይ ጥቅሙ ምንድን ነው? ቤነፊት ኦፍ ፓወር ቢአይ ምንድን ነው የሚለው ጋር ስንመጣ የመጀመሪያው ኢንሃንስድ የሆነ ዲሲዥን ሜኪንግ ነው። ሶ ባይ ዩዚንግ ዳታ ድሪቨን የሆኑ ኢንሳይቶችን ቱ ሜክ ኢንፎርምድ የሆነ ቢዝነስ ዲሲዥኖችን ኩክሊ እና ኢፌክቲቭሊ ያስችለናል። ስለዚህ ዲሲዥን ሜኪንጋችንን ሞር ኢንሃንስ ያደርጋል፣ ሌቨሬጅ ያደርግልናል። ሶ ሌቨሬጅ ዳታ ድሪቨን የሆኑ ኢንሳይቶችን ቱ ሜክ ኢንፎርምድ የሆነ ቢዝነስ ዲሲዥን ኩክሊ እና ኢፌክቲቭሊ እንድናደርግ ያስችለናል። ሌላኛው ጥቅሙም ደግሞ ዩዘር ፍሬንድሊ ኢንተርፌስ ነው። ዩዘር ፍሬንድሊ ኢንተርፌስ ስንል የተለያዩ ዲዛይኖች በጣም ቀላል ያደርጉታል ለሁሉም ዩዘሮች። ያሉበት ስኪል ሌቭል የተለያየ ቢሆንም ግን ሁሉም ዩዘሮች በቀላሉ ክሬት እንዲያደርጉ ሪፖርቶችን፣ ዳሽቦርዶችን ክሬት እንዲያደርጉ ይችላሉ። ምክንያቱም በጣም ዩዘር ፍሬንድሊ የሆነ ኢንተርፌስ አለ። ድራግ ኤንድ ድሮፕ ማድረግ እንችላለን። ሶ ስኪል ሌቭላቸው ጋር ዲፔንድ ሳያደርግ በቀላሉ ዩዘሮች ኢንተራክት ማድረግ ይችላሉ፣ ዳሽቦርዶችን ክሬት ማድረግ ይችላሉ፣ ሪፖርቶችን ክሬት ማድረግ ይችላሉ። ምክንያቱም በጣም ዩዘር ፍሬንድሊ የሆነ ኢንተርፌስ ስላለው ፓወር ቢአይ። ሌላኛው ኮላቦሬሽን ካፓቢሊቲስ ነው። ኮላቦሬሽን ካፓቢሊቲዎች ስንል የተለያዩ ሼርድ የሆኑ ሪፖርቶችን፣ ዳሽቦርዶችን ዊዝ ቲም ሜምበርስ ማድረግ እንችላለን። ምክንያቱም ይህም ደግሞ ምንን እንትን ያደርግልናል፣ ኢንሃንስ ያደርግልናል ኮላቦሬሽኖችን እና ኮሌክቲቭ የሆኑ ኢንሳይቶችን ነው። ሰው ሼርድ የሆኑ ሪፖርቶችን፣ ዳሽቦርዶችን ዊዝ ቲም ሜምበርስ ክሬት ማድረግ እንችላለን። ከዛም በተጨማሪ ሪል ታይም አፕዴት ሲኖራቸው ላይክ አንድ ቲም ሜምበር ከሌላው ሰው የተለየ አይዲያ ካለው
አንድ ቲም ሜምበር ከሌላው ቲም ሜምበር የተለያየ አይዲያ ካለው ሪል ታይም የሆነ አፕዴት ስለሚኖር ይህም ደግሞ ሁሉም ሰው ሞስት ከረንት ዳታ ላይ እና ኢንፎርሜሽን ላይ መኖሩን ያረጋግጥልናል። ስለዚህ ቤኔፊትስ ኦፍ ላይክ ኪ ቤኔፊትስ፣ ከዚህ በተጨማሪ ብዙ ቤኔፊቶች ያሉት ፓወር ቢአይ፣ ግን ኪ ቤኔፊትስ ኦፍ ፓወር ቢአይ የሚባለው ኢንሃንስድ የሆነ ዲሲሽን ሜኪንግ ነው። ዩዘር ፍሬንድሊ ኢንተርፌስ አለው፣ ሰው ዩዘሮች በቀላሉ መጠቀም ይችላሉ። ከዛ በተጨማሪ ደግሞ የኮላቦሬሽን ካፓቢሊቲ ስላለው አንድ ኦርጋናይዜሽን ውስጥ ያሉ ቲም ሜምበሮች ሁሉም ኮላቦሬት አድርገው አንድ ሪፖርት እና አንድ ዳሽቦርዶች ላይ መስራት ይችላሉ ማለት ነው። ፓወር ቢአይ ኮምፖነንት ጋር ስንመጣ ፓወር ቢአይ አራት የሚሆኑ እንትኖች ኮምፖነንቶች አሉ። የመጀመሪያው ኮምፖነንት ፓወር ቢአይ ዴስክቶፕ ብለን የምንጠራው ነው። ሰው ፓወር ቢአይ ዴስክቶፕ ፍሪ አፕሊኬሽን ነው። ዳታ አለውስ ዩዘርስ ቱ ክሬት ዲቴይልድ የሆነ ሪፖርቶችን እና የሚያማምሩ ቪዥዋላይዜሽኖችን ክሬት እንዲያደርጉ የሚያስችል አፕሊኬሽን ነው። ፍሪ የሆነ አፕሊኬሽን ነው። ሰው ይሄ አፕሊኬሽኖች ሪፖርታችንን ክሬት ማድረግ ስንፈልግ፣ ቪዥዋላይዜሽን ስንፈልግ የምንጠቀመው አፕሊኬሽን ነው። ሰው የፓወር ቢአይ ዴስክቶፕ ፊውቸሮች አንደኛው ድራግ ኤንድ ድሮፕ፣ ቅድም በደንብ እንዳወራ ነው የዩዘር ፍሬንድሊ የሆነ ኢንተርፌስ አለው። ሰው የፓወር ቢአይ ዴስክቶፕ አንደኛው እና ኪ ፊቸር ብለን የምንጠራው ድራግ ኤንድ ድሮፕ ኢንተርፌስ አለው። ከዛም በተጨማሪ ኤክስቴንሲቭ የሆነ የዳታ ሞዴሊንግ ካፓቢሊቲ አለው። ስለዚህ ዋን ኦፍ የፓወር ቢአይ ኮምፖነንት ብለን የምንጠራው ምንድን ነው? ፓወር ቢአይ ዴስክቶፕ ነው። ሰው አክቹዋል ሪፖርት የምንሰራበት፣ ዳሽቦርዳችንን ክሬት የምናደርግበት፣ ከዛም በተጨማሪ ዩዘር ፍሬንድሊ የሆነ ኢንተርፌስ ያለው ኤክስቴንሲቭ የሆነ የዳታ ሞዴሊንግ ካፓቢሊቲ ያለው ኮምፖነንት ፓወር ቢአይ ዴስክቶፕ ነው። ሁለተኛው ፓወር ቢአይ ሰርቪስ ነው። ፓወር ቢአይ ሰርቪስ ስንል ክላውድ ቤዝድ የሆነ ፕላትፎርም ነው። ዲዛይንም የተደረገው ፎር ሼሪንግ ኤንድ ኮላቦሬቲንግ ኦን ሪፖርትስ ኤንድ ዳሽቦርድስ ነው። ሶ ሼር ማደራረግ ስንፈልግ፣ ኮላቦሬት መደራረግ ስንፈልግ ሪፖርቶች ላይ ያንን ፋንክሽናሊቲ ፕሮቫይድ የሚያደርግልን አንደኛው የፓወር ቢአይ ኮምፖነንት ፓወር ቢአይ ሰርቪስ ብለን የሚጠራው ነው። ክላውድ ቤዝድ የሆነ ፕላትፎርም ነው። ዲዛይንም የተደረገው ቅድም እንዳልኳቸው ፎር ሼሪንግ እና ኮላቦሬቲንግ ኦን ሪፖርትስ ኤንድ ዳሽቦርድስ ነው። ኪ ፊቸርስ ኦፍ የፓወር ቢአይ ሰርቪስ የምንለው ሪልታይም የሆነ ኮላቦሬሽንን ምን ያደርግልናል? ሀፕን እንዲያደርግ ያደርግልናል። እሱ ፋንክሽናሊቲ አለው። ከዛም በተጨማሪ ቀላል የሆነ ሼሪንግ ኦፕን ዊት ስቴክሆልደር ሊሆን ይችላል፣ ዊት ሜምበርስ ሊሆን ይችላል፣ ሀፕን እንዲያደርግ ፕሮቫይድ ያደርግልናል እነዚህን ፊቸርስ። ስለዚህ ፓወር ቢአይ ሰርቪስ የምንለው ክላውድ ቤስድ የሆነ ሰርቪስ ነው። ዲዛይንም የተደረገው ፎር ሼሪንግ እና ኮላቦሬቲንግ ኦን ሪፖርትስ ኤንድ ዳሽቦርድስ ነው። ፊቸርስ ኦፍ ፓወር ቢአይ ሰርቪስ የምንላቸው ሪል ታይም ኮላቦሬሽን እና ኢዚ ኦፍ ሼሪንግ ኦፕሽንስ ዊት ስቴክሆልደርስ ሊሆን ይችላል፣ ቲም ሜምበርስ ሊሆን ይችላል። ኢዚ የሆነ ሼሪንግ ሀፕን እንዲያደርግ ፕሮቫይድ ያደርግልናል ማለት ነው። ሌላኛው ኮምፖነንት ፓወር ቢአይ ሞባይል ነው። ፓወር ቢአይ ሞባይል ደግሞ ምንድነው? የሞባይል አፕሊኬሽን ሆኖ ዳት ኢኔብል ዩዘርስ ቱ አክሰስ ሪፖርቶችን እና ዳሽቦርዶችን ኦን ዘ ጎ ላይክ የፈለጉት ቦታ ላይ ሆኖ በቀላሉ ዩዚንግ ስልካቸውን ተጠቅሞ የሞባይል አፕሊኬሽን ነው ሪፖርቶችን፣ ዳሽቦርዶችን ማየት ሲፈልጉ፣ አክሰስ ማድረግ ሲፈልጉ ይህንን ፋንክሽናሊቲ ፕሮቫይድ የሚያደርግልን ፓወር ቢአይ ላይ ያለ ኮምፖነንት ፓወር ቢአይ ሞባይል ብለን የምንጠራው ነው። ሶ ኪ ፊቸሮቹ ምንድን ናቸው? የፓወር ቢአይ ሞባይል ኪ ፊቸርስ ብለን የምንጠራቸው ምንድን ናቸው ስንል የመጀመሪያው ሬስፖንሲቭ የሆነ ዲዛይን አለው ፎር ስማርትፎኖች እና ታብሌት። ሶ ሬስፖንሲቭ የሆነ ዲዛይን ለስማርትፎኖች፣ ለስልኮች፣ ለተለያዩ ታብሌቶች ሬስፖንሲቭ የሆነ ዲዛይን አለው። ከዛም በተጨማሪ ደግሞ አለርት እና ኖቲፊኬሽኖች ዳታ አፕዴት ሲኖሩ አለርት እና ኖቲፊኬሽኖችን ይሰጣል። ስለዚህ ኪ ፊቸርስ የምንለው የፓወር ቢአይ ሞባይል ሪስፖንሲቭ ዲዛይን እና አለርትድ ኖቲፊኬሽንስ ናቸው። ቢጠቅመውም ደግሞ ኦር ደግሞ ምንድን ነው ስንል ሞባይል አፕሊኬሽን ነው። ዩዘሮች በቀላሉ አክሰስ ማድረግ እንዲችሉ ሪፖርቶችን እና ዳሽቦርዶችን የሚያስችል ኮምፖነንት ፓወር ቢአይ ሞባይል ብለን እንጠራዋለን። ሌላኛውም ኮምፖነንት ደግሞ ፓወር ቢአይ ጌትዌይ ነው። ፓወር ቢአይ ጌትዌይ ደግሞ ብሪጅ የሚያደርግልን ኦንፕሪሚስስ ያለውን እና ኦንፕሪሚስስ ዳታ ሶርስስ ዊዝ ፓወር ቢአይ ሰርቪስ ጋር ያለውን እንትን ጋፕ ብሪጅ ያደርግልናል። ሰው ፓወር ቢአይ ጌትዌይ የሚለን የምንጠራው ብሪጅ ነው ዳት ኮኔክትስ ኦንፕሪሚስስ ዳታ ሶርስስ ዊዝ ፓወር ቢአይ ሰርቪስ። ኦንፕሪሚስስ ያለንን ዳታ ሶርሶች ከክላውድ ጋር ወይም ፓወር ቢአይ ሰርቪስ ክላውድ ቤዝድ ነው ብለናል። ከዛ ጋር ያሉትን
መሀል ላይ ያለውን ጋፕ እንደ ብሪጅ የሚያገለግል ፓወር ቢአይ ጌትዌይ ብለን የምንጠራው ኮምፖነንት ነው። ሶ የእሱ ፊቸርስ ምንድናቸው? ኪ ፊቸርስ ብለን የምንጠራቸው ምንድናቸው? ዳታ ሪፍሬሽ ማድረግ ስንፈልግ ስኬጁል እንድናደርግ ያስችለናል። ዳታ ትራንስፈርን ሴኪር እንድናደርግ፣ በጣም ሴኪር የሆነ ዳታ ትራንስፈር ቱ ክላውድ ሀፕን እንዲያደርግም ፕሮቫይድ ያደርግልናል። ሶ የብሪጅ ሆኖ ኮኔክት የሚያደርግልን ኦን ፕሪሚስስ ያሉ ዳታ ሶርሶችን ከፓወር ቢአይ ሰርቪሶች ጋር ብሪጅ የሚያደርግልን ፓወር ቢአይ ጌትዌይ ብለን እንጠራቸዋለን። ሰው የፓወር ቢአይ ኮምፖነንት እነዚህ ናቸው፦ ፓወር ቢአይ ዴስክቶፕ፣ ፓወር ቢአይ ሰርቪስ፣ ፓወር ቢአይ ሞዴል እና ፓወር ቢአይ ጌትዌይ ብለን የምንጠራቸው። እነዚህ አራት የፓወር ቢአይ ኮምፖነንት ብለን የምንጠራቸው ናቸው። ሶ ሴት አፕ የምናደርገው ፓወር ቢአይን እንዴት ነው ስንል፣ ሰው ቅድም እንዳልኳቸው ፓወር ቢአይ ዴስክቶፕ ፍሪ የሆነ አፕሊኬሽን ነው። ሶ አቬላብል ፎር ፍሪ ፍሮም ማይክሮሶፍት ዌብሳይት ወይም ደግሞ ከማይክሮሶፍት ስቶር ላይ ዳውንሎድ ካደረግን በኋላ ኢዚ ኢንስቶሌሽን ያለው፣ ሌላውንም ኮንፊገር የምናደርገው ነገር የለም። በቀላሉ ዳውንሎድ ካደረግን በኋላ ምን ማድረግ እንችላለን? ኢንስቶል ማድረግ እንችላለን። ከዛ በኋላም ደግሞ ፓወር ቢአይ ሰርቪሶችን ክላውድ ፊቸሮችን አክሰስ ማድረግ ስንፈልግ ፓወር ቢአይ ሰርቪሶች ላይ ሳይን አፕ ካደረግን በኋላ ያንን አክሰስ ማድረግ እንችላለን ማለት ነው። ሰው የመጀመሪያው የሚሆነው ፓወር ቢአይ ዴስክቶፕን ስንፈልግ ከማንኛውም ማይክሮሶፍት ስቶር ወይም ደግሞ ከማይክሮሶፍት ዌብሳይት ላይ ዳውንሎድ አድርገን ኢንስታል ማድረግ እንችላለን። ከዛ በኋላ ደግሞ የፓወር ቢአይ ሰርቪሶችን አክሰስ ማድረግ ስንፈልግ ክላውድ ፊቸሮችን ሳይን አፕ በማድረግ መጠቀም እንችላለን ማለት ነው። ሰው ኮኔክቲንግ ቱ ዳታ ሶርስስ ጋር ስንመጣ የተለያዩ ዳታ ሶርሶች ጋር ፓወር ቢአይ ኮኔክት ማድረግ ይችላል ሲምለስሊ ብለን አውርተናል። ሶ እነዚህ ዳታ ታይፕስ ኦፍ ዳታ ሶርስስ የምንላቸው ፋይል ቤዝድ የሆኑ ፋይል ቤዝድ ብለን የምንጠራቸው እነማን ናቸው? ኤክሴል ጋር፣ ሲኤስቪ፣ ኤክስኤምኤል ከጄሰን ፋይሎች ጋር በቀላሉ ኮኔክት ማድረግ እንችላለን። ዳታቤዝ ጋር ደግሞ ስንመጣ ከሲኩዌል ሰርቨር፣ ከኦራክል እና ከማይሲኩዌል ጋር ኮኔክት አድርገን ኦር ደግሞ ኤክስትራክት አድርገን ከዛ ያሉ ዳታ ሶርሶችን ወደ ፓወር ቢአያችን ማምጣት እንችላለን። ኦንላይን ሰርቪሶች ጋር ደግሞ ከአዥር ጋር፣ ከጎግል አናሊቲክስ፣ ከሴልስ ፎርስ ጋር ዳታዎችን ምን ማድረግ እንችላለን? እዚህ ጋር ስቶር ተደርገው ያሉ ዳታዎችን ኤክስትራክት አድርገን ወደኛ ወደ ፓወር ቢአይ አምጥተን መጠቀም እንችላለን ማለት ነው። ሶ ስቴፕ ባይ ስቴፕ ኮኔክሽን ፕሮሰሱን ስናይ የመጀመሪያው ፓወር ቢአይ ዴስክቶፓችንን ኢንስቶል ያደረግነው ከፍተዋለን። ከዛ በኋላ ሆም ሪበኑ ጋር ጌት ዳታ የምትል በተን አለች፣ እሷን እንነካለን። ከዛ በኋላ የምንፈልገውን ዳታ ሶርስ ታይፕ ሰሌክት ካደረግን በኋላ ነሰሰሪ የሆኑ ክሬደንሻሎች እና ኮኔክሽን ዲቴል ይጠይቀናል። እሱን ፕሮቫይድ ካደረግን በኋላ ሎድ አድርገን ወደ ፓወር ቢአያችን ፎር ዳታ አናሊሲስ ዳታዎችን ማምጣት እንችላለን። ሶ እንዴት ነው የምናደርገው? ፓወር ቢአይ ዴስክቶፓችንን እንክፈት ነው። ከዛ በኋላ የሆነ ሆም ላይ ላይክ መጀመሪያ ስንከፍተውም እዚች ጋር የሚያስመርጠን ጌት ዳታ ፍሮም ኤክሴል፣ ጌት ዳታ ፍሮም ምናምን የሚል ኦፕሽን ያመጣልናል። ግን ኦልሬዲ ከከፈትነውም በኋላ ሆም በተናችን ላይ እዚች ጋር ካያችሁ ሆማችን ላይ ያለናት ዴን ሆም ጋር መተን ጌት ዳታ ምትላለች ችኛው ሶ እሷን ሰሌክት አድርገን የምንፈልገውን ምን ማድረግ እንችላለን? ሰሌክት እናድርገው። ከዛ በኋላ የተለያዩ የዳታ ሶርስ ታይፖች አሉ ብለናል። ሰው እዚህ ጋ እንደምታያቸው የሆነ ይህ ሁሉ እንዳለ ከዚህ ሁሉ ቦታ ዳታዎችን ማምጣት እንችላለን። ይህ እንዳለ ኮኔክቲቪቲ ምን ያደርግልናል? ሳፖርት ያደርግልናል ፓወር ቢአይ ዴስክቶፕ። ሰው የእኛ ዳታ የሚመጣው ከየት ነው የሚለውን ወይ ደግሞ ዳታ ስቶር ተደርጎ ያለው ኬስ ነው፣ ከኤክሴል ነው ወይ ከቴክስት ከሲኤስቪ ነው ወይ ከኤክስኤምኤል ነው ወይ ከጄሰን ከፎልደር ከፒዲኤፍ ሶሪ ሶ ከየት ነው ዳታ ሶርሳችንን ኤክስትራክት አድርገን የምናመጣ የሚለውን እንመርጥ እና ለተ አሁን ከኤክሴል ከሆነ የምንመርጠው ኤክሴልን እንመርጣለን። ዴን ኮኔክት እንለዋለን። ኮኔክት ካለው በኋላ ሰው አሁን ሎካሊ ስቶር ካደረግነው ነው የኤክሴል ፋይል ሎካሊ ስቶር ካደረግናቸው ያስመርጠናል። ሰው እዚህ ውስጥ መርጠን እኛ የፈለግነውን ኤክስትራክት ማድረግ የፈለግነውን ዳታ መርጠን ኦፕን ማለት ነው። ኦፕን ስናደርግ አውቶማቲክሊ ምን ያደርግልናል? ሎድ አድርጎ ወደ ፓወር ቢአይ ዴስክቶፓችን ያመጣልናል። ሰው ምንድን ነው እንድታዩ የሚያስፈልገው? እዚህ ጋር የተለያዩ አሉ። ከዳታ ፋይል ካለን ኤክሴል ጄሰን ፎልደሮች ከፒዲኤፍ ነው ወይ የሚሉትን ኦፕሽኖች አስመርጠናል። ዳታቤዝ ሲሆን ሰፖርት የሚያደርጋቸው የዳታቤዝ አይነቶች እንዳለ ሊስት ያደርግልናል። ከማይክሮሶፍት ፋብሪክ
ፓወር ፕላትፎርም፣ ከአዥር፣ ከኦንላይን ሰርቪሶች ብዙ ኦፕሽኖች አሉ። አዘር ብለንም መተር እንዳለ ቅድም ያየናቸው እንደሆን ምን ማድረግ እንችላለን? ሊስት ማድረግ እንችላለን። ከዌብ ከሆነም የምናመጣው ዌብን መርጠን ከተለያዩ ቦታዎች ላይ ዳታዎቻችንን ኤክስትራክት አድርገን ማምጣት እንችላለን። ሰው ቅድም አንደኛው ፓወር ባይ ሰፖርት የሚያደርግልን ምንድን ነው ብለናል? የዳታ ሶርስ ኮኔክቲቪቲ አለው። ከብዙ ዳታ ሶርሶች ጋር ከተለያዩ ዳታ ሶርሶች ዳታዎቻችንን ኤክስትራክት አድርገን ማምጣት እንችላለን ብለናል። ሶ እንደዚህ አድርገን ዳታችንን ማድረግ እንችላለን፣ ኤክስትራክት ማድረግ እንችላለን ማለት ነው። ሶ ዳታ ትራንስፎርሜሽን ዊዝ ኩሪ ፓወር ኩሪ ጋር ስንመጣ ፓወር ኩሪ በጣም ፓወርፉል የሆነ ቱል ነው ፎር ዳታ ፕሪፓሬሽን እና ዳታ ትራንስፎርሜሽን። ዩዘሮች ክሊን እንዲያደርጉ ሼፕ እንዲያደርጉ ዳታቸውን ቢፎር አናሊሲስ የሚያደርግ ቱል ፓወር ኩዌሪ ብለን እንጠራዋለን። ሶ ዳታችንን አናሊሲስ ከመስራታችን በፊት ክሊን ማድረግ ከፈለግን፣ ሼፕ ማድረግ ከፈለግን እንዳለ ፓወር ኩዌሪ ነው ይሄንን አክሽን ፐርፎርም የሚያደርግልን። ስለዚህ ፓወር ኩዌሪ ብለን የምንጠራው በጣም ፓወርፉል የሆነ ቱል ነው ፎር ዳታ ፕሪፓሬሽን እና ትራንስፎርሜሽን። ዩዘሮች ክሊን ማድረግ ሼፕ ማድረግ ዳታቸውን ሲፈልጉ የሚጠቀሙ ቱል ነው ቢፎር አናሊሲስ። ሶ ጥቅሙ ምንድን ነው ስንል በጣም አኪሬት እና ሪላያብል ነው። ኢንሹርስ ዳት ሪፖርቶች አር ቤዝድ ኦን ክሊን እና ሪላያብል የሆኑ ዳታ ኢንሃንሲንግ ኦቨርኦል የሆኑ ዲሲዥን ሜኪንጎችን ምን ያደርግልናል? ፕሮቫይድ ያደርግልናል። ስለዚህ ቱል ፎር ዳታ ፕሪፓሬሽን ኤንድ ትራንስፎርሜሽን የምንጠቀመው ቱል ፓወር ኩዌሪ ብለን እንጠራዋለን። ሶ ቱል ፎር ዳታ ፕሪፓሬሽን ኤንድ ትራንስፎርሜሽን ነው ምን ያደርግልናል? ኢት ኢንሹርስ ዳታዎች አኪሬት ናቸው ሪላያብል ናቸው ለሪፖርት የሚሉትን ምን ያደርግልናል? ያረጋግጥልናል። ሶ መተን ብናይ የተለያዩ የፓወር ኩዌሪ ፕሮቫይድ የሚያደርጋቸው ፋንክሽናሊቲዎች አሉ። ኮመን ትራንስፎርሜሽን ብለን የምንጠራቸው እዚህ ጋር የምናያቸው ፊልተሪንግ ሮዎች አሉ፣ መርጂንግ ኩዌሪስ፣ ቼንጂንግ ዳታ ታይፕስ ኤንድ ኦልሶ ክሬቲንግ ካልኩሌትድ የሆኑ ኮለሞች። እነዚህ ኮመን ትራንስፎርሜሽን ብለን የምንጠራቸው ናቸው። ከዚህ በተጨማሪ ፓወር ኩዌሪ በጣም ብዙ ፕሮቫይድ የሚያደርግልን የትራንስፎርሜሽን ቱሎች አሉ ኦር ደግሞ ሜካኒዝምስ አሉ። ፊልተሪንግ ሮዎች ስንል ኤክስክሉድ ማድረግ የምንፈልገው ኢረለቫንት የሆነ ዳታ ካለ ኤክስክሉድ ማድረግ እንችላለን። ሶ ኤክስክሉድ ኢረለቫንት የሆነ ዳታ ቱ ፎከስ ኦን ኪ ኢንፎርሜሽን ማድረግ ስንፈልግ ፊልተሪንግ ሮውን መጠቀም እንችላለን። መርጂንግ ኩዌሪዎችን ደግሞ ኮምባይን ማድረግ ዳታዎችን ስንፈልግ ፍሮም ዲፍረንት የሆኑ ዳታ ሶርሶችን ስንፈልግ መርጅ ማድረግ እንችላለን። ቼንጂንግ ዳታ ታይፖች ደግሞ ዳታ ታይፖችን አጀስት ማድረግ ስንፈልግ ቱ ኢንሹር ኮንሲስተንሲ ሊሆን ይችላል፣ ቱ ኢንሹር ኮምፓታቢሊቲ ሊሆን ይችላል። ብቻ የዳታ ታይፖችን አጀስት ማድረግ ስንፈልግ የምንጠቀመው ሜተድ ነው። ሌላኛው ደግሞ ክሬቲንግ ካልኩሌተር የሆኑ ኮለሞች አዲስ ኮለም አድ አድርገን በዶን ካልኩሌሽን ሞር ዳታ ኢንሳይት አድ ማድረግ ስንፈልግ እነዚህ ካልኩሌተድ የሆኑ ኮለሞችን አድ ማድረግ እንችላለን። ሰው ዴሞ ላይ መተት ስለ ወደ ፓወር ዴስክቶፓችን ስንመጣ ምንድን ነው የምናደርገው? እዚህ ጋር እንዳለን ትራንስፎርም ዳታ የምትላለች። እኔ ኦልሬዲ እችኛን ኤክሴል ፋይል ሎድ አድርጌ አምጥቻለሁ። ዴን ትራንስፎርም የምትለውን ዳታ ከነካው በኋላ አውቶማቲክሊ ፓወር ኩዌሪ የሚከፍትልኛል። ሰው አሁን ራሱ ካያችሁት ምን ይላል? እችኛ ፓወር ኩዌሪ ኤዲተር ምትል መጣች። ዴን እዚህ ጋር አሁን ቅድም ያየናቸውን ፊልተር ሮ ማድረግ ከፈለግን ኤኒ ትራንስፎርሜሽን ሜካኒዝሞች ወይ ደግሞ ትራንስፎርም ክሊን ማድረግ አሬንጅ ማድረግ ከፈለግን ምን ማድረግ እንችላለን? ሼፕ ማድረግ ከፈለግን እዚህ ጋር አፕላይ ማድረግ እንችላለን። ሰው አሁን እዚህ ጋር መጥቼ ራይት ክሊክ ባድርግ እዚህ ጋር ራሱ ምን ማድረግ እችላለሁ? ሪሙቭ ማድረግ ከፈለግኩ፣ ይህንን ኮለም ዲፕሊኬት ማድረግ ከፈለግኩኝ፣ እዚህ ውስጥ ያሉ ዲፕሊኬቶች ካሉ ሪሙቭ አድርግልኝ ይህን ከፈለግ ሪሙቭ ዲፕሊኬት፣ ኢረሮች ካሉ ሪሙቭ ኢረር፣ ቼንጅ ታይፕ ቅድም እንዳልኳችሁ ዳታ ታይፖችን ቼንጅ ማድረግ ስንፈልግን ማድረግ አጀስት ማድረግ ከፈለግን እንችላለን። ቱ ኢንሹር ኮንሲስተንሲ ሊሆን ይችላል፣ ኮምፓታቢሊቲ ሊሆን ይችላል፣ አፕላይ ማድረግ እንችላለን። ወደ ዴሲማል ነው የተለያዩ ዳታ ታይፕ ሪፖርት አሉ። መቀየር ከፈለግን እንድንቀይር ያስችለናል። ሪፕሌስ ቫሊዎችን ሪፕሌስ ማድረግ ከፈለግን ኢረሮች ካሉ እና እነዚያን ኢረሮችም እኛ በምንፈልጋቸው ቫሊዎች ሪፕሌስ ማድረግ ከፈለግንም ኮለሙን ስፕሊት ማድረግ ግሩፕ ባይ ፊልድ ፒቮት አን ፒቮት ሪኔም ሙቭ ድሪል ዳውን ኤኒቲንግ እኛ ብቻ ሼፕ ማድረግ የፈለግነውን እዛ ኮለም ላይ
አፕላይ እንድናደርግ ፓወር ኩዌሪ ኤዲተር ፕሮቫይድ ያደርግልናል። ደሴም ቲንግ እዚህ ጋር መተን እዚህ ጋር ብታዋቸው መተን ሪሙቭ ኮሎም ማድረግ ስንፈልግ ሮዎችን ስፕሊት ማድረግ ስንፈልግ ግሩፕ ባይ መርጅ ማድረግ ስንፈልግ አፔንድ ማድረግ ስንፈልግ የተለያዩ ምኖችን የተለያዩ እነዚህ ትራንስፎርሜሽን ቱሎችን ክሊን ማድረግ ስንፈልግ ፓወር ኩዌሪ ኤዲተር ያንን ፋንክሽናሊቲ አፕላይ አይሚን ፕሮቫይድ ያደርግልናል። ሰው እኛ የምንፈልገውን ዳታ ትራንስፎርሜሽን ዳታችን ላይ አፕላይ ማድረግ ከአናላይሲስ በፊት አፕላይ ማድረግ እንድንችል ያደርግናል። እዚህ ጋር ካያችሁ ደግሞ እዚች ጋር እንደዋለች አፕላይ ደር ስቴፕስ የምትሰው እኛ እንዳለ አፕላይ ያደረግነውን ፓወር ኩዌሪ ኤዲተራችንን ተጠቅመን አፕላይ ያደረግናቸውን ስቴፖች እንዳለ እዚህ ጋር ሊስት ያደርግልናል። ሰው ከዛ በኋላ አፕላይ ካደረግን በኋላ አይ ነው ይመለስልን ዳታ ታይፕን ቀየርኩት። ከዛ ላይ ያንን ዳታ ታይፕ አይ ወደ መጀመሪያው ይቀየርልኝ ካልኩኝ እዚች ጋር ኤክስ ምልክተዋለች አይደል? ሶ እሷን አውቶማቲክሊ ላይክ ኤክስ የምትለዋን ስነካት አውቶማቲክሊ በፊት ወደ ነበረው ዳታ ታይፕ ይቀየርልናል። ሶ ኤኒ ትራንስፎርሜሽን ኤኒ አፕላይድ ስቴፕ አፕላይ ያደረግነውን አንዱ ማድረግ ከፈለግን እዚች ጋር መተን ኤክሷን ስንነካ ወደ ነበረበት ይመለስልናል ማለት ነው። ሶ ፓወር ኩዌሪ ኤዲተር እነዚህን የመሳሰሉ ፊቸርስ ፕሮቫይድ ያደርግልናል። ቪዥዋላይዜሽን ጋር ደግሞ ስንመጣ ቪዥዋላይዜሽን ቅድም እንዳወራ ነው በጣም ብዙ አይነት ቪዥዋላይዜሽን ቱሎች ዲዛይኖች ፓወር ባይ ፕሮቫይድ ያደርግልናል። በጣም ብዙ አይነቶች ኮመን የሆኑትን ስናይ ባር ቻርት፣ ኮለም ቻርት፣ ላይን ቻርት፣ ፓይ ቻርት፣ ዶናት ቻርት የሚባሉት ደሞስ ኮመን የሚባሉት ናቸው። ሶ ባር ቻርት ዲስፕሌይ ማድረግ ስንፈልግ ዳታዎችን ዩዚንግ ሬክታንጉላር የሆኑ ባሮች ቱ ሾ ኮምፓሪዘን ሳምንግ ዲፍረንት ካታጎሪስ ኮምፓሪዘኖችን ማየት ስንፈልግ ባር ቻርቶችን መጠቀም እንችላለን። ኮለም ቻርቶች ደግሞ እንደ ባር ቻርቶች ናቸው፣ ግን እነሱ ቨርቲካሊ ነው እንትን ላይክ ቨርቲካል የሆኑ ናቸው። እነዚህም ደግሞ ኮምፔር ለማድረግ ቫሊዎችን አክሮስ ዲፍረንት የሆኑ ካታጎሪዎችን ስንፈልግ የምንጠቀመው ቪዥዋላይዜሽን ነው። ላይን ቻርቶች ደግሞ ትሬንዶችን ኦቨርታይም ባይ ኮኔክቲንግ ዳታ ፖይንቶችን ዊዝ ላይንስ ትሬንዶችን ኦቨርታይም ማየት ስንፈልግ ትሬንዶች ፓተርኖች መውጣት ስንፈልግ የምንጠቀመው የቪዥዋላይዜሽን አይነት ነው። ፓይ ቻርቶች ደግሞ ሪፕሬዘንት የሚያደርጉልን ዳታዎችን እንደ ስላይስ ኦፍ ሳይክል የሚሆነ ሰው ሾዊንግ ፖርሽን ኦፍ አስሆል ላይክ አስሆል አለ በፖርሽን በፖርሽን አድርጎ ሰርክሉ ላይ ስላይስ ስላይስ አድርጎ ዳታዎችን ሪፕሬዘንት ያደርግልናል። ዶናት ቻርት ደግሞ ብለን የምጠራው ቫሪሽን ኦፍ ፓይ ቻርቱ ነው። ዊዝ ሆሎ የሆነ ሴንተር ነው ዩስፉል ፎር ሾዊንግ ፓርትስ ኦፍ ሆል እንደንትን እንደ ፓይ ቻርቱ ነው እናየዋለን ዴስክቶፓችሁ ላይ። ሰው እነዚህ በጣም ትንሾቹ ናቸው። ከዚህ በተጨማሪ በጣም ብዙ ፕሮቫይድ የሚያደርግልን እንትኖች አሉ። ሰው ባር ቻርት ነው ልተናል። ግሩፕ የሆኑ ባሮች አሉ፣ ላይን ቻርቶች አሉ፣ ማፕ አለ፣ ዶናት ይሄኛው ነው፣ ኤሪያ ቻርቶች አሉ፣ ስታክድ ባር፣ በብል ቻርት፣ ሪበን፣ በብል ቻርት፣ ስታክድ ባር ብለን ብዙ አይነት ቪዥዋላይዜሽን ቱሎች አሉ። መተን እዚህ ጋር ብናይ ሌት ሳይ ይኸው ቪዥዋላይዜሽን ቱሎች አሉ። ይኸው ነው የተለያዩ ቅድም እንዳልኳቸው ባር ቻርቶች፣ ኮለም ቻርቶች ሲሆን ቨርቲካል ነው የሚሆኑት፣ ፓይ ቻርቶች አሉ። ከዛ በተጨማሪ በቴብል ከሆነ ቪዥዋላይዝ ማድረግ የፈለግነው በማትሪክስ ከሆነ በምን አይነት ወይ ነው ዳታችን ሪፕሬዘንት የሚደረገው የሚለውን ካወቅን በኋላ በምንፈልገው አይነት ወይ ዳታችንን ቪዥዋሊ ፕሬዘንት ማድረግ እንችላለን። ከዛም በቀላሉ ኢንሳይት መውሰድ እንችላለን። ምክንያቱም ኢንስቴድ ኦፍ አንደርስታንዲንግ ሮ የሆኑትን ሮች እንደዚህ በቪዥዋላይዜሽን ቱሎች ፕሬዘንት የተደረጉትን ዳታዎች አንደርስታንድ ማድረግ ኤክስፕሎር ማድረግ ሞር ቀላል ስለሆነ እኛ በምንፈልገው ወይ ማፕ ከሆነ የምንፈልገው ማፖችን መጠቀም እንችላለን። ስካተርድ የሆኑ ቻርቶችን ከሆኑ ፈነሎች ዳታችን ብቻ በምን አይነት ወይ ነው ፕሬዘንት መደረግ ያለበት የሚባለውን አይደንቲፋይ ካደረግን በኋላ ጂኦግራፊካል ኤሪያዎችን ከሆነ ፊልድ ማፕ አለን። ሶ የተለያዩ እነዚህ ካርዶች በካርዶች የሆኑ ቶታል ነምበርስ ኦፍ የሆነ ኮለም የሆነ ዳታ ማወቅ ስንፈልግ ካርዶችን ተጠቅመን የተለያዩ ቅድም እንዳልኳችሁ ፓወር ቢ አይ ፕሮቫይድ የሚያደርገልን ቱሎች ካሉ እነዛን ቱሎች ተጠቅመን ምን ማድረግ እንችላለን ዳታችንን ፕሬዘንት ማድረግ እንችላለን ማለት ነው። ሶ አስ አ ኮንክሉዥን ፓወር ቢአይ በጣም ፓወርፉል የሆነ ቱል ፎር ዳታ አናላይሲስ። ስቴፕ እንዴት ነው ዳታ ሶርሶቻችን ጋር
ኮኔክት ማድረግ የምንችለው የሚለውን አየን። ጌት ዳታ ፓወር ቢአይችንን ከከፈትን በኋላ ጌት ዳታ የምትላለች እሷን ከነካም በኋላ እኛም ኮኔክት የምናደርገው ዳታ ሶርሳችን የምናመጣው ከየት ነው የሚለውን መርጠን ኮኔክት ማድረግ ነው የሚሆነው። ቪዥዋላይዜሽንስ ፕሮቫይድ የሚያደርግልን ፓወር ቢአይ በጣም ብዙ እንዳሉ አየን። ሶ ቤዝድ ኦን አወር ዳታ እኛ ዩዥዋሊ ላይክ ሪፕሬዘንት እንዲደረግልን የፈለግነው የዳታ አይነት ኢት ማተርስ እዛ ላይ ዲፔንድ ያደርጋል። እሱም መርጠን የምንፈልገውን ቪዥዋላይዜሽን ቱል መጠቀም እንችላለን ማለት ነው። ሶ ዲስ ኢዝ ኢት ፎር ቱዴይ። እናንተ ጥያቄ ካላችሁም ፕሊስ ጎ ሄድ። ኤኒ ጥያቄ ካላችሁ ያልገባችሁ ነገር ካለ እሺ። ቴንክ ዩ ጋይስ።